በማህበራዊ ኢኮኖሚያዊና ፖለቲካዊ ችግሮች እንዲሁም መፍትሄዎቻቸው ላይ ያተኮረውና በስልጡን ምክክር አዲስ ተስፋ ምዕራፍ በሚል መሪ ሐሳብ ለሶስት ተከታታይ ቀናት ሲካሄድ የነበረው የምክክር መድረክ ዛሬ ተጠቃሏል። የማጠቀለያ ፕሮግራሙም በወዳጅነት አደባባይ ተካሂዷል። በዚህ መርሃ ግብር ላይ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የክልል ርዕሳነ መስተዳድራን፣ ሚኒስትሮች፣ ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው የውጭ ሀገራት ተወካዮች ተገኝተዋል። በመድረኩም ፕሬዝዳንት ሳህለወርቅ ዘውዴ ባደረጉት ንግግር ላለፉት ጊዜያት ኢትዮጵያ የገጠሟትን ችግሮች በሙሉ መፍታት የተቻለው በምክክር እንደሆነና እስከዛሬም ኢትዮጵያውያን በዚሁ መንገድ ሲጓዙ እንደነበር አንስተዋል። በተለያዩ የሀገሪቱ ክፍሎች ለተከታታይ 6 ወራት ሲካሄድ የቆየው የምክክር መድረክም ሆነ በእነዚህ 3 ቀናት ውስጥ የተካሄደው የምክክር መድረክ በመደማመጥ፣ በመከባበርና በመረዳዳት ውስጥ በመሆኑ የአድዋ መንፈስ አሁንም አብሮ እንዳለ ማሳያ ነውም ብለዋል። ላለፉት 6 ወራትም ሆነ በእነዚህ 3 ቀናት በመደማመጥ፣ በመመካከር፣ በመረዳዳት ባደረጋችሁት ምክክር የአድዋ መንፈስ አሁንም አብሮን እንዳለ በእርግጥም አሳይታችኋል። እኛ ኢትዮጵያውያን የድል ታሪክ ባለቤቶች ነን። ነገር ግን ድልን እንቀዳጀዋለን እንጂ አንሻማውም። ኢትዮጵያ ከፍ ብላ የቆየችን ከከፍታዋም የማትወርደው ለዚህ ነው። ልብ ብለን ካየነው የገጠሙንን መከራዎች ሁሉ ያለፍነው እንደ አንድ መክረን ነው። ለዚህ ነው ምክክር ባህላችን ብቻ ሳይሆን ስሪታችን ነው የምንለው። ፕሬዝዳንቷ በምክክር የማይፈታ ሀገራዊ ጉዳይ እንደሌለ ጠቅሰው ተሰባስበን ስንመክር ለሌላውም መትረፍ እንችላለን ሲሉ ተናግረዋል። ከዚህም ባለፈ ሀገሪቱ ከገጠማት ችግር ለማስወጣት የአድዋን ታሪክ መድገም ያስፈልጋል በማለት እንዲህ አይነቱ ምክክር ተጠናክሮ ሊቀጥል እንደሚገባም ጠቁመዋል። ነጻነታችን ያስከበርነው ተሰባስበን መክረን ነው። ሀገራችንንም የምናስቀጥለው እንዲሁም ተሰባስበን ስንመክር ነው። ይህ የተጀመረውን የተባረከ ድርጊት የተቀደሰ ድርጊት ወደ ግብ እንዲደርስ እንደ አንድ ሕዝብ ተባብረን ይችን አገር ከገጠሟት ችግሮች አውጥተን በጋራ የምናሳድጋት እንድትሆን አድዋ ላይ የነበረው ተመሳሌነት በሌላም ተግባር እንዲሆን ማድረግ አለብን። የሰላም ሚኒስትሯ ወይዘሮ ሙፈሪሃት ከሚል በበኩላቸው ሲካሄድ የነበረው የምክክር መድረክ ሁሉን አሳታፊ እንደነበርና የኢትዮጵያ ሰላም ግንባታ የፖሊሲ መርሆዎችም መቃኘት መቻሉን ተናግረዋል። ብሔራዊ መግባባት መፍጠር ለዘላቂ ሰላም ግንባታ ትልቅ ትርጉም እንዳለው በመጥቀስም በምክክር መድረኩ ላይ ከወቅታዊ ትኩሳቶች በላይ መዋቅራዊ ለውጦች ላይ ትኩረት ተሰጥቶት ቆይቷል ብለዋል። በእነዚህ ምክክሮች መንግስት እያካሄደ ያለው ሁሉን አቀፍ ለውጥ በይዘቱ ትክክለኛ መሆኑን ማረጋገጥ ችለናል። ህዝብ አዳማጭ ካገኘ መንግስትንም ሀገርንም ማረቅ እንደሚችል በተግባር ተመልክተናል። በምክክሮቹ ማህበረሰቡ ከወቅታዊ ትኩሳቶች በላይ መዋቅራዊ የሆኑ ጉዳዮች ላይ አተኩሮ ተሻጋሪ የሆኑ መፍትሄ ሀሳቦችን ጠቁሞ የራሱንም ሚና ለይቶ በእርግጥም የሰላም ባለቤት እርሱ መሆኑን አረጋግጧል። ሚኒስትሯ በምክክር መድረኩ ላይ የተነሱ ሀሳቦችንም ወደ ተግባር ለመቀየር እንደሚሰራ ተናግረዋል። የሚግባባ ማህበረሰብ ለመፍጠር የሚገባው መንግስት ያስፈልጋልና ለተሳታፊዎች ይህን ማለት እፈልጋለሁ። ገብቶናል፣ ያላችሁትን ሰምተናል፣ አርሙ ያላችሁንን ደረጃ በደረጃ ጊዜ ወስደን እናርማለን፣ አስቀጥሉ ያላችሁንን እናስቀጥላለን። በዋዛ ፈዛዛ የምናሳልፈው ጊዜ የለንምና በተግባር ሰርተን እናሳያለን። ከዚህም ባለፈ ሲካሄድ የቆየው የምክክር መድረክ እጅግ ስኬታማ በመሆኑ የሰላም ሚኒስቴር የጀመረውን የኢትዮጵያ ሰላም ግንባታ ተግባር አጠናክሮ እንደሚቀጥል የሰላም ሚኒስትሯ ወይዘሮ ሙፈሪሃት ከሚል ገልጸዋል። በጠየቃችሁት መሰረት የመንግስት ድጋፍ የማይለያችሁ ለተግባራዊነቱም በትጋት ያለማሰለስ ከጎናችሁ መሆናችንን ላረጋግጥ እወዳለሁ። ሚኒስቴር መስሪያ ቤታችንም
ይህንን ምክክር በቋሚነት በማከናወን ኢትዮጵያዊ ሰላምን የመትከል ስራውን ከእናንተ ጋር በመሆን አጠናክሮ ይቀጥላል። ሲካሄድ በቆየው የምክክር መድረክ ላይ ከመላው ሀገሪቱ የተውጣጡ ከ20 ሚሊዮን በላይ የሚሆኑ ዜጎች መሳተፋቸውም በማጠቀለያ ፕሮግራሙ ላይ ተነስቷል።